ሰላም የእግዚአብሔር ቤተሰቦች እንደምናላችሁ እንደምናደራችሁ አሜን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሙጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፈቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠሚኝ 75ኛ እጅግ በጣም ብዙ ትምህርት የምትማሩበት ከዛም አልፎ ህሊናችሁን የምታዳምጡበት ልቦናችሁንና አይምሯችሁን ለህሊናችሁ የምታስገዙበት ደመ ተቆጣጥራችሁ ስጋችሁን ለነፍሳችሁ የምታስገዙበትና እግዚአብሔር አምላካችሁን የምታደንቁበት ገጠመኝ ነው እኔ በራሴ ይህንን ገጠመኝ ስሰማ ለእናንተም በቃሌ ሳቀርበው በጣም ደስተኝነትና ትልቅ ኩራት ይሰማኛል ግን ደግሞ በአንድ በኩል ምን ያህል እናንተን እንደሚያስደስታችሁ ባላውቅም ለብዙ ሰዎች ግን እስቲያዳምጡት አዳምጡት ይሄን ነገር ብላችሁ ሼር እንደምታደረጉ ተስፋ አረጋሉ ቀጥታ ወደ ገጠመኙ ልግ ባላችሁና በመሀል ማብራራላችሁ ነገር ይኖራል ከዛ በፊት ግን በጣም ላመሰግናችሁ የምፈልገው አካልም እየመጣችሁ ገጠመኛችሁን የምትነግሩኝ እኔ ህይወት አስተማሪ ነው ብላችሁ እየነገራችሁኝ በሰው ፊት እንዲቀርብ ለምትሞክሩ ወንድ በጣም አመሰግናለሁ በቴሌግራምም ሆነ በቴክስት የተለያዩ ሀሳቦቻችሁን እየነገራችሁኝ ከእናንተ ህይወት እንደንማር የምታግዙ ነው የምትረዱ ወንድ ምናቶች እጅግ በጣም አመሰግናለሁ እግዚአብሔር ያክብርልኝ ወደ ዛሬው ፈተና ገጠመኝ ስንገባ ወንድማችን እጅግ በጣም ሀብታም የሆነና የሚኖረው ኑሮ ገንዘብ የተረፈው ከቤተሰቦቹ በወረሰው ሀብት ምክንያት ምንም እንኳን ሀብት ብቻ ገንዘብ ብቻ ሳይሆን ፋብሪካም ወይም ትልቅ ድርጅትም አብሮ የወረሰ ቢሆንም ግን ጓደኞቹ ስላገቡ ጓደኞቹ የተለያየ አሪፍ የሆኑ ህይወት ውስጥ ስለገቡ ብቻ ዘው ብሎ ትዳር ላይ ገብቶበት በትዳሩ ደስተኛ ያልሆነ ሰው ነው እና መኪና ሶስት መኪና አለው መኪና የለዋውጣል እጅግ ሲበዛ እጅግ ሲበዛ ገንዘብ የተረፈው ሰው በመሆኑ ምክንያት በጊዜ ወደ ቤቱ አይገባም ሲጨፍር ሲበላ ሲጠጣ ሲዝናና እንዲሁም ወደ ቤቱ በጊዜ የማይገባ ሰው ነው በአጠቃላይ በዚህ ህይወቱ ደስተኛ ነው ልጁ ሚስቱ ደግሞ ተቃራኒ ናት ማለት እሱ ምንም እንኳን እንደዚህ አይነት ሰው ቢሆንም ተቃራኒ ነች ስላችሁ ምንድን ነው ደግናት ጥሩናት ገንዘብ ቋጣሪናት ማለት አይደለም የባህሪው ተቃራኒ ናት እሱ ባህሪው እሱ ሳለበት ገንዘብ አያያዝ አይችልም ማለት ክፉ ሰው ነው ማለት አይደለም በጣም የዋህ ደግና ቀን ሰው ነው ይሄ ሰው እሷ ደግሞ ይሄ ሁሉ ሀብት ንበት ያለውን ባሏን መቆጣጠር ያልቻለች ባህሏን ገዝታ ባሏን ተቆጣጥራ ሀብት ንበቱን ሀንድ ላድርጋ ወይም ደግሞ የእሷ ማድረግ ችላ ትዳሯን ቀጣር ጋያዘች ሴት ቤተሰቤ ዘመዴ ምናምን ምናም በሚል ሰበብ አጉል የሆነ አቃቂል ያላት ቲቪት እና ከንቱ ዳሴ መንጠባረር ብቻ የምትወድ ሴት ሁለተኛ ነገር በቤተሰቦቿ የከራማ መንፈስ የምታምንና ቡና እያፈላች የምትለማምን በተለይ ይሄ ጫት ሲቀሙ የሚያረጉት አንዳንድ ሹፌሮች አንዳንድ ወታደሮች እዚች ጋር የሚያሸርጧት የሆነች ክብ የሆነች ሽርጥ አለች አለም ታቋታላችሁ ብዙዎቻችሁ ይችን ሽርጥ የሚያደርጉ ቤተሰቦች ያሏት ሙሉ ቤተሰቦቿ ማለት ነው በነገራችን ላይ ይህንን ሽርጥ የሚያደርጉ ሰዎች መቼም እንዴት እንደዚህ ትላለህ እንደማትሉኝ ተስፋ አድርጋለሁ ዘጠና ፐርሰንት የምትረዱኝ ሰዎች ትኖራላችሁ ይህን ሽርጥ የሚያደርጉ ሰዎች ሻህንበሶ ወይም ደግሞ ቃድር ወይም ተወከል የሚባል የስላም ዛር ያለባቸው ሰዎች ናቸው ክርስቲያንም ይሆኑ ሙስሊምም ይሆኑ ሌላም እምነት ተከታይ ይሆኑ ይህን ሽርጥ የሚያስለብሳቸውና የሚያስገዛቸው ሰዎች በውስጣቸው ወይ ከቤተሰብ የዛር መንፈስ ወይ ደግሞ ከተወለዱ በኋላ የስላም ተከታይ የሆኑ ሰዎች ግን የቡዳ መንፈስ ያለባቸው ወይም መተት ወይም ሲሄር ይሉታል ሙስሊሞቹ ይሄ ችግር ያለባቸው ሰዎች አይኒናስ ወይም ደግሞ አይነናሀስ ኢኒናስ ይሉታል መጉራገኛ አይነናሀስ የሚባለው የቡዳ መንፈስ ያለባቸው ሰዎች ይችን ሽርጥ ሁልጊዜ አድርገዋት ወይ ጫት ይቅማሉ ወይ ቡና ያፈላሉ ወይም በረሃ ሲሄዱ እችን አድርገው ጥቅልል ብለውባት ይተኛሉ አንዳንዶቹ በጨዋነት በውትድርና ላይ ልብሱን እንደ ዝናብ እንደ ንፋስ እንደ ብርድ መከላከያ ይለብሱታል ጫት ማይቅሙ ሊሆን ይችላል በውስጣቸው ግን ይህን ልብስ ከጋቢ ይልቅ ይህን ልብስ የሚያስገዛቸው የራሱ የሆነ ልብስ እንደሆነ ስለሚያውቅ ነው በተለይ ግሩን አጣምሮ ጫት መቃም መፈረሽ ማጨስ መጠጥ መጠጣት ሴት ጋራ እንደዚህ እንደዚህ ነገር ባህር ያለባቸው ሰዎች ይሄ ጨርቅ ከቤታቸው አይጠፋም ሁልጊዜ ባያደረጉትም ጨርቁ ቤት ይኖራል ተሳስታችሁ ይሄን ጨርቅ የገዛችሁ ሰዎች ካላችሁ ይሄንን ጨርቅ አውጥታችሁ ብትጥሩት ደስ ይለኛል እኔ እኮ እንደ ማንኛውም ጨርቅ የገዛውት የገዛሁት ብላችሁ የምታስቡ ከሆነ ከዛ ደግሞ የእስላም ዛር በእኔ ውስጥ ያለ የአህዛብ መንፈስ ወይም እስላም ዛር በስላሴ ስም ውጣ በድንግል ማርያም ስም በቅዱሳል መለክት በኢየሱስ ክርስቶስ ስም ውጣ ታስረሃል ተነቅተው ባህል ስልጣን የለህም እያላችሁ ሻህን በሶ አብዱልቃድር ወይም ደግሞ ተወከል ቃልቻ አውሊያ እያላችሁ የቀጠቀጣችሁ እየሰገዳችሁ መንፈሱን ማሰር አለባችሁ ብዬ አስባለሁ እንግዲህ ይህንን ልብስ በብዛት ይለብሳል እሷም ቤቷ ይህን ልብስ ይዛው መታለች ሚስቱ ማለት ነው እና በተደጋጋሚ መኪና ውስጥ ያገኘዋል ይህን ጨርቅ አይወደውም ደግሞ ይሄ ልጅ ይህን ጨርቅ ለምንድን የማይወደው አያውቀውም ልጁ እሷ ግን መኪና ውስጥ ስትሳፈር ወይ ቦርሷ ውስጥ ወይ የሆነ ቦታ ይዛው ነው የምትሄደው ሲመሽባት የሆነ ቦታ ላይ ሲሆን አንገቷ ላይ ጠምጠም አድርጋ እንደ ስታይል ነው የምታደረገው አሳነሳ ጨርቁን አስቀድዳ ራሱ እንደ አድርጋ አሰርተዋለች ሻሽም የምታደረገው ጨርቅ ነው በተለያየ አይነት እንደ ቀሚስም አድርገው የምትወጣበት ጊዜ አለ ሱቅ ስትወጣ ሻጥ አድርጋ ወገቧ ላይ ጠምጠም ትወጣለች የሀብታም ቤተሰብ ሚስትም አትመስልም ሁኔታዋ ሰንደል እዚህ መሰካት ትወዳለች አይኗን ኩል መኳል ትወዳለች ደማቅ ልፒስ ትቀባለች ጫት አንዳንድ ጊዜ ትቀማለች ይሄ ጫት ይዛ ነው ሱቅ የምትወጣው ምን የምትለው ሁለቱ ባልና እንዳልተመጣጠኑ ሰፈሩ ላይ ያሉ ሰዎችና ዘበኞች ባለሱቅ ምናምን በደንብ ያውቃሉ አልተመጣጠኑ ማለት በጣም ሀይለኛ አደገኛ አደገኛ ሰውናት እንዴት እንዳጠመደችው ምናልባትም የሆነ ቦታ ላይ በሆነ ወጥመድ ይዛዋለች ነው የሚሉት እና ይሄ ልጅ ለምን እሷን እንዳገባ ማያቅ አሁን ዋናው ይህ ትልቁ ታሪካችን ከዚህ በኋላ ያለው የልጁ ህይወት ነው ማለት ነው እሷ ላይ ምንም እንኳን ትዳር ብትፈልግም ብትወልድለትም ሁለት ልጅ ወልዳለታለች ወንዶች ልጆች ብትወልድለትም ግን አብረው ተጣጥመው አያቁም አንድ ሳምንት አብረው ቢተኙ አንድ ወር ይለያያሉ ማለት ነው እና መንፈሱ እጅግ በጣም አደገኛ መንፈስ ነው አልተረዱ መንፈስ መኖር እንዳለ እሷ ማታቅም ከራማ ማለት ጠባቂ መላክ ነው የሚመስላት በእርግጥ ጨካኝነቷ ለምንነቷ የሚመጣው ከመንፈሱ ባህሪ እንጂ ከእሷ እንዳልሆነ እረዳለሁ ሁላችሁም ትረዳላችሁ እና ይሄ ልጅ አንድ ቀን የቀን ክፉ ከቤት ሲወጣ ከእሷ ጭቅጭቅ ለመዳን ብሎ በጊዜ ነው የወጣው በጠዋት ነው የወጣው እና ወጥተው ያቅም አርፍዶ ምናምን ነበር የሚወጣው አያቅም ለምን እንደዚህ እንደሚያደርግ ራሱ አያቅም እና ሁልጊዜ የሚጨቃጨቁት በምንድን ነው ገንዘብ አንሷት አይደለም አንድ ቀን በተጋቡ በወራቸው ነው በምናምን ከቤት ሰራተኛ ጋር ተኙት አገኘችው እና ለምን እንዳደረገው ራሱ እሱ አያቅም እኔ እንደዚህ አይነት አይደለሁም እኔ ሴት ከፈለኩኝ ወጥቼ በጣም የሚገርምህ ነገር አለኝ የፈለግኩት ቦታ ላይ መርጬ ሴት ማግኘት ይችላሉ ጨዋ የተባለችን ሴት ማግኘት እችላለሁ ለምን ያንን አላቅም አላቅማለ በገባ በወሩ ነው ይሄን ያደረገው እና ይሄንን ስላየችበት በቃ ሁልጊዜ እንደዛ የሚያደረግ ነው የሚመስላት እና ድርጅቱን እኔ ልረከበው ነው የምትለው በፍጹም እና አንቺ ድርጅቱን ተረከበች ከዛ በኋላስ በቃ እኔ ላንቀሳቅሰው ቢያንስ ስራ ቀንስ አንተ እኔ ወጣ ብዬ ደግሞ የቤት ሰራተኞች የቤት መጥተው ስራ እየሰሩ እኔ ወጣ ብዬ ልስራ የምትሄድባቸውን ቦታዎች ላይ አብረ መዋል ይፈልጋለሁ ነው እና እሱ ደግሞ በፍጹም አልፈልግም አብረሽ ጭራሽ የምሰራበት ቦታ ድረስ ተከትለሽ እንት አልፈልግም ነው የሚለው በቃ ትልቁ ጉዳዩ በዚህ ነው የሚጨቃጨቁት እና ሚስት ነኝ መብቴ ነው አንድ ስራ ልትሰጠኝ ይገባል ሀይለኝነቷም የሚመጣው ከ የመጣ ነው ግን ከልክ ያለፍ ሀይለኝነት ቢሆንም እንኳ ምንም አታመጣም እኔም ሲነግረኝ እሱም የሚረዳው የነበረው ይህን ነው ብዬ ነው ምንም የምታመጣ ሰል ነበረች ግን ጭቅጭቋን ለመርሳት ሙዚቃ ከፍቶ በጠዋት ሲወጣ አንድ እድሜያቸው ከ5 5 ዓመት የሚደርሱ አባት መኪና ይገጫል እና እሱም ሲገጫቸው አላየም እሳቸውም አላዩም ሲገጩ ያ ማለት ማለት ነው በሂደት ነው የምናየው እንት እንደዛ እንደሆነ ቀና ሲል ብቻ ጓ ሲል ነው የሰማው ከመኪናው ወርዶ ሲያይ ጎማ ስር ሽማግሌ ተኝተዋል በጣም ድንግጦ ወደኋላ ጥምዞ ዞሮ ሌላ ቦታ ሄዶ ፓርክ አደረገ መኪናውን ማለት በቃ ራቅ ብሎ ሄዶ በቃ ተንቀጠቀጠ ሰውነቱ አዘነ አለቀሰ ከዛ እንዴት ላርግ ጥሎ መሄድ ጥዬ መሄድ አልቻልኩ ማለት እንዴት ላርግ አለ በቃ ከዛ አስቀምጦ እንደገና ተመልሶ ሲመጣ ሰው ከቧቸዋል ከዛ ማን የገጫቸው ሲባል አልታወቀም አባባ ማን የገጭት እኔ እንጃኔም ሲገጨኝ ያየሁት ስውልቅን ያየሁት እንጂ ከዛ በኋላ አላቅም እያሉ እየተንተባተቡ ላሳቸው የተሳሰረ የተሳሰረ መናገር አቃታቸው ረ መናገር አቃተኝ እያሉ አፋቸው አንድ በታቸው ተዘጋ ማለት ነው በጣም አዘና ለቀስ ና በአሁን ጠር አርጎ ከዛ በቃ ሆስፒታል እንሰራቸው ሲል ጊዜ ወሽ መኪና አለ አሉት መኪና ዛ ቆም ገና ወደ መኪና እየድኩ ነው አለ በልቶሎ ይዘህን አሉት እና መኪናውን ዞ መጣ እንዳልገጨ ሰው መስሎ መኪናውን ዞ መጣ ከዛ ሆስፒታል አደረሷቸው ሰዎችም አብረው ነበሩ በል እንግዲህ ሀደራ ብላን ብለውት አደራ ለሱ ሰጥተውት ሁሉም ወደ እየስራቸው ይሄዳሉ ቆይ በመኪና አደረሳቸኋሉ ሲል አንተ ከሳቸው ከሁን እኛ በትራንስፖርት ተሳፍረ እንሄዳለን ቢሮ እንዳይረፍድብን ብሎ የመንግስት ሰራተኞች ናቸው ስራቸውን ትተው አብረውት ሆስፒታል ይሄዱት እና ቤተሰብ ጋር ሊደውል ኪሳቸው ውስጥ ሲገባ ሰቁጥር ፊት ለፊት ያገኛል ከዛ ሲደውል ዘመድ ጋ ነው ምንድን ነው አይ አባባ እንደዚህ እንደዚህ ታቆቹ አላችሁ የዚህ ስልክ ባለቤት ይላል በስልካቸው ነው አይ መኪና ገጅቷቸው ወድቀው ተገኝተው መታችሁ እስቲ ባለቤቱ ባለቤት ነት በምሽ ጊዜ አይደለም ቆይ ስልክ ልስጥ ድረስ ግን የስኔ ያለው መጣለሁ አንተ ነገር አትኔ ከምን ነገር አትደነግጣለች ከዛ ሚስትዮ ተደወለ ሚስትዮ ሲደወል በጣም ማለት በቃ ከሚገባው በለጅ በጣም የሚያሳዝን ከባዱ ነገር ምንድነው ገንዘብ ተቸግረው ሊበደሩ ነው የሚወጡት እና ሀሳብ ውስጥ ሆነ እጃቸውን እያወራጩ ብቻቸውን እያወሩ ነበር የሚሄዱት ይሄን ያወቅ ነው የለቅሶ ጊዜ ላይ ነው ያን እኔ ለመጨረሻ ጊዜ ያየሁት ጊዜ ይላሉ ኩያቸው የማቹ ያየሁት ጊዜ ብቻውን እጁን እያወራጨ ሲል አንድ ሰውዬ ምን ሆናል ተወኝ ብሎ እጁን እያወራጭ ሄደው በዛው ቀን ጠዋት መኪና ተገጨ የሚባለ ሰማው ይኸውን ደግሞ ሞተ ተባለ ብለው እንግዲህ በሆስፒታል በገቡ ባያቀናቸው አረፉ አባት እና በጣም አዘነች ሀያ ቀን ሙሉ አስታሟል እየተመላለሰ አንዴ ቤታቸው እየሄደ አንዴ ሚስትየዋን እያመላለሰ ገንዘብ እየሰጣቸው ምን እያለ ውስጡ ቁስል በጣም ተቃጥሏል ምክንያቱም ሰው ገሏል ሁለተኛ ነገር ደግሞ እኔን የግደልኩት ብሎ ቢናገር የገጨት ብሎ ቢናገር ይታሰራል ሲታሰር እዛ ጋር ሚስት አለው ልጆች አሉት እዚህ ጋር ደግሞ ይች ሴት ገንዘብ የላትም አራት ልጆች ያሉት ሽማግሌ ናቸው አንድ ወንድና ሶስት ሴት አሏቸው ገንዘብ ተቸግረው ሊበደሩ ነው የሚወጡት እና ምን ማድረግ እንዳላቸው ግራ ገብቷቸው በሀሳብ ውስጥ ክዝ ብለው ነው የሚወጡት እና ይሄንን ኑሮ ለማሸነፍ እየወጡ የነበሩትን አባት መግደል ሳያንሰው ደገና ነኝ ደግሞ የገጨኋቸው ብሎ ሲናገር ሲታሰር ማን ይረዳቸዋል እነዚህ ሰዎች ካሳ እንኳን ቢባል ከብዙ ፍርድ በኋላ ከብዙ ጊዜ በኋላ ነው ስለዚህ ቶሎ ልደርስላቸው ይገባል ብሎ ከስር ከስር ገንዘብ እየሰጣት መጀመሪያ ጊዜ ላይ ሳ ብር ሰጣት ሳ ብሩን ተዳደሪበት ደስ ያለሽን ስሪበት ሲ ዛንተ ምን አይነት ደግ እንዴት ነው ሰው እንደዚህ ከመንገድ ላይ ባለቤቴን አንስቶ ሆስፒታል አስገብቶ አሳክሞ ምን ብሎ እንደዚህ አይነት ገንዘብ የሚሰጠ አይ ካለኝ ከተረፈ ይ ላይ ሰጠው ው ድርጅት አለኝ ከፈለሽ መተሽ መቀጠር ትቻያለሽ ምንም ችግር የለውም እያለ ቀስ እያለ እየነገራት ሀዘኗን ከተወች ከረሳች በኋላ ጥቁር መልበስ እንደየለባት ምናምን ቀስ እያለ እየነገራት ያው ማለት አንዳንድ ጊዜ ኮመን ነው ልጅ ይኖራቸዋል ና በጣም ትህትና ያለው ሰው በጣም ስነ ምግባር ያለው ሰው ነው ስትቀርበው ማለት ነው እና ስራ መስራት ትፈልጋለው ኑሮ ማሸነፍ ትፈልጋለው ስትለው በቃ እኔ ቤትሆንሽ ለረዳሽ ዝግጁ ነኝ የራስሽን ስራ መስራት ትችያለሽ አላት ግን አይ መቀጠር ለምፈልገው ካሽ ኔና ድርጅቴ ላይ እቀጥርሽ አለው ትምህርት አለሽ አይ አቋርጭ አለው ስምንተኛ ፍል ያቋረጥኩት የክፍል አገር ልጅ እኔ በቤት ስራተኝነት ገቢቼ ነው እሳቸው ጋር ያገባሁት እድሜ አሁን 30 ዓመት ነው እሳቸው ደግሞ 52 ነው 53 ዓመታቸው ነው እንግዲህ በ50 እና በ55 ዓመት መካከል ላይ ነው እንደዚህ ነው እድሜያቸው እናን ያገባቸው ቤት ስላላቸው ልጅ መውለድ ስለሚፈልጉ ከዚህ በፊትም ልጅ ወልደው ስለነበረ ስለሞተባቸው ማን እንዳልሆኑ መውለድ እንደሚፈልጉ ቤቴን የሚወርስ ሰው እፈልጋለሁ ስላሉኝ ነው ያገባኋቸው እንጂ እኔ አገሬ ላይ ትዳር መያዝ የምችል ሰው ነበር ቤተሰቦች የራሱ በዚህ አይቀርቡኝም በጣም ንቀውኛል በጣም ጠልተውኛል ሽማግሌ ስላገባሁ ምናም ብላ ስትነግረው እኮ መቀጠር የምትፈልጊው ወይስ የራስሽን ስራ ምትሰራት የምትፈልጊ የራስሽን ስራ እስከምሰራ አንተ ድርጅት ላይ ቢያንስ አንድ ዓመት ወይ ስድስት ስራ ከዛ በኋላ ስራ ምን እንደሆነ ወጣ ወጣ ብዬ መስራት ትፈልጋለሁ አሁን እኔ የቤትና ቤት ብቻ ነበርኩ ምን ስራ መስራት እንዳለብኝ እንኳን አላቅም ስትለው እሺ በቃ ይላትና ድርጅቱ ላይ ወስዶ ይቀጥራታል አሁን ካሳ ካሰ ነው ህሊናው ጸጽቶታል በዚህ በኩል ሙዚቃ ከፍቶ ሲሄድ የገጫቸውን ሰው ብቻ ሳይሆን ማሰብ ያለባችሁ ከሚስቱ ጭቅጭቅ ለመዳን ያደረገው መፍትሄ የወሰደው መፍትሄ በራሱ ጠንቆ ሆኖበታል አንድ ሁለተኛ ነገር ደግሞ በዛ በኩል እኚህ ሰውዬ ምንም እንኳን በገንዘብ ሊበደሩ ወጥተው ቢሆንም ያለ እድሜያቸው ሰዓት ሳይገቡ ያረፉት እና በህይወታቸው አንድ ቀን አልፎልኝ ልጆችን በስነ ያለ ጭንቀት አሳድጌ ለቁም ነገር አብቅቼ ሲመረቁ ማየት ተፈልጋለሁ የሚል ሀሳባቸውን ሳያከናውኑ በመሞታቸው ይህን ስትናገር ስለሚሰማት በጣም ውስጡ በቃ ይሄ መረንነቱን ዘላንነቱን ትቶ ጠጪ አጫሽ ቃሚ ምናምን መሆኑን በየናይት ክለቡ ሄዶ መጨፈሩ ማም ትቶ ወደ ማን የተሰበሰበው ወደ ቁም ነገረኝነት እና እዚጋ አራት ልጆች ያስተዳድራል እዛ ጋር ደግሞ የራሱ ወደ አሉ ሚስታለች የገዛ ቤተሰቦቹ ደግሞ የቤተሰብ ስላችሁ ዘመዶች የሚረዳቸው ሰዎች ይኖራሉና አሁን ሲሪየስ መሆን አለብኝ ብሎ ይጀምራል ጸበል ቦታ ይሄዳል ንስሐ አባቱ ጋር ያው የቤተሰብ ንስሐ አባት ናቸው አባት ያ አቤት ያው እንግዲህ ወደ እርሱ የመጣሁት በምክንያት ነው እሺ ል የምን ነው አይ እንደዚህ እንደዚህ ሰው ገጭቼ ከሀያ ቀን በኋላ ሞተብኝ አልነገርኳትም ግን እየረዳኋቸው ነው ልጆቹን ምን ይሻላል ልንገራቸው እንዴ አንተ ነገርካቸው ማለት ታሰርክ ማለት ነው ላይ ደግሞ ሚስትህም ልጆችህን ተመልከት ይሄ አይሆንም ለጊዜው መናገር የለብህም ዝም ብለ ለቁም ነገር አብቃትና ቀናት ካለፉ በኋላ እኔ ሳላውቅን የገጫሁት ብለ ተነግራት አላሉት የእኝን አባት ቃል ይዝና ቀስ እያለ ንስሐ ገብቶ ቀናውን ከጨረሰው በኋላ ጸበል ቦታ እንደዚህ እየሄደ አንዳንድ ጊዜ ያው ሱሱን ለማቆም ጥረት ያደርጋልና አንድ አጋነንት ያለባት ልጅ አመት ሆኗታል መንፈሱ ከተነሳባት አጠገቡ ትመጣና አንተ ጋር ያሉት መናፍስቶች እኔ ጋር ካሉት መናፍስቶች ጋር ሲያወሩ ሰምርቻቸው አለችው ምንድን ነው መንፈስ ሊያወራ ይችላል አላት መናፍስቶች እኔ ሲያወሩ መስማት ይችላለሁ ማንም ሰው ጋር እንደዚህ ሲያወሩ እሰማለሁ አለች ሰዎች እንደዚህ እሰማሉ የሰውን ሚስጥር የሚሰሙ ሰዎች መልኩ ነው አንዳንድ ጊዜ በጽድቅና በቅድስና ውስጥ የሆኑ አባቶች በጠባቂ መልአካቸው አማካኝነት እዛ ጋ ያለውን መልአክና ርኩስ መንፈስ የሚያወረው ነገር በመስማት ጠባቂ መልአካቸው ለእነሱ ይነግራቸዋል እነሱ ደግሞ ለሰው አንተ ህይወትህ እንደዚህ ነው ምትሞተው በዚህ ቀን ነው እንደዚህ እንደዚህ ተዘጋጅ ብለው የቀደመ ህይወትንና ያለፈ ህይወትን ወደፊት የሚመጣውንም ህይወት ይናገራሉ ማለት ነው እና ልንገረህ አልችው ምንድነው ምትነግርኝ ስ ንገርኛላት ሚስቲ ያገባችህ በመስተፋቀር ነው ኃይለኛና ክፉ ጨካኝ ሴት ናት እንዲሆነች ብህም ደግሞ ከቤተሰቦቿ የተነሳ ነው ካንተ ጋር እንትጋባ አይፈልጉም አንደኛ በዘረኝነት ተጣላላችሁ ሁለተኛ ደግሞ በስራ ምክንያት አንተ ባገባህ በአንዱ ርህ እንድታመነዘር ያደረገ እሷ ጋር ያለው ወንድ አይነጠላ ነው ማለችው ደነገጠ ወንድ የሚባል ሴጣን አለ ዲላት የወንድ ማንነት ለብሶ ሴቶችን የሚያገባኔን ለምሳሌ አሁን እኔ ውስጥ ያለው ወንዶች እንድቀርቡ አይፈልግም ሁልጊዜ ከእሱ ከሱ ጋር እንድሆን ወንዶች ሲቀርቡኝ ሰውነቴን ያገማል ያሸታል ወንዶች ሲቀርቡኝ ንግግሬ እንዲበላሽ እንድስቅባቸው እንድንቃቸው ያደርገኛል ብላ ስትነግረው ሚስቱ ያለውን ባህሪ ቁጭ ያደረገችው ደነገጠ እንደዚህ አይነት መንፈሳል አው ከይን ትምህርት አዳምጥ ብላ የቀሲስ ሄኖክን መጽሐፋቸውንና ትምህርታቸውን ትሰጠዋለች የቀሲስ ሄኖክ ወልደ ማርያም ያህንን እያዳምጠ ቀሲስ ሄኖክ ጋር ሲሄድ የእኛን ትምህርት ደግሞ ተጋበዘ የእኛን ትምህርት ሲያዳምጥ የመምር ትምህርት አገኘ ቀስ እያለ እየጾመ እየጸልየ እየሰገደ ሲመጣ እውነትም ሚስቱ ያገባችው በመስተፋቀር ነው እንዴት እንዳጠመደችው ሁሉ በህልሙ ማየት ጀመረ የተገናኙበት ሆቴል ምን ይነት መጠጥ እንዳጠጣችው እንዴት አርጋ የሚጠጣበት ውስጥ የእንቅልፍ ኪሊ እንደከተታችበት እንዴት መድኃኒት እንዳጠጣችው እያንዳንዱ ነገር በህልሙ ማየት ጀመረ ፍንት ብሎ ታየው እግዚአብሔር እንደዚህ ነው እንዴ እንደዚህ ለካ ማየት ይቻላል እንዲህ ብሎ በጣም ላበላብ እስከሚሆን ከስት እስከሚል ድረስ መስገድ ጀምረ ሰውነቱ እያለቀ እየከሳ ቤተክርስቲያን ነጠላሉ ሰጦ ተነስቶ ቤሴሄድ ሲል እሺ ቄሱ እሺ መነቅ ሲው ደግሞ ምንድ ነው አዲስ ህይወት ጀመርክ እያለችው የኔ በዚህ ህይወት ውስጥ መሆን ይከፋሻል ይላታል ሚስቱን አይ መብት ነው ችግር የለውም ግን ተለወጥክ ማለት በቃ ተለወጥኩ ምን ችግር አለው እግዚአብሔርን አገኘሁት እንዴት እንዳገባሁኝ ይሄ ትዳር ምን አይነት እንደነበረም አወቅኩኝ ሲባት ጊዜ ምን ለማልፈልገ ነው እንዴት ምናምን ብለ ታናደረች በሚቀጥለው ጊዜ ሲሰግድ ሲጸልይ አቤቱ ጌታ ሆይ ባለቤቴ ላይ ያለውን ያገባኝን መንፈስ እሰርልኝ እኔ ላይ ያለውን እሰርልኝ እያለ ሲሰግድ ሰማችሁ እና በርከፍታ ገብታ ምንድነው የምያልክ ምትሰግደው ምንድነው የምትለው አለችው ምን አገባሽ እኔ እኮ በቃ ሁሉ ነገር አውቄዋለሁ ነው ፍችኝ አላልኩሽ እንል ያላልኩሽ ያገባኝ በባለቤቴ በኩል ሆኖ ያገባኝን መንፈስ አንቺ አላገባሽኝም እኮ መስተፋቀር ነው ያገባኝ ስለዚህ እኔና አንቺ አንች አንቺ ያገባሽበት መንገዱ እንጂ ጤነኛ ሆነች ብትመጪ ምንም ነገር መርዝ ባታደርጊ እንዲ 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 መዳኒት ቢኖሮ ኖርማሊ ላገባሽ ይችል ነበረ ጥሩ ትዳር ይኖራል ነበረ አሁንም ቢሆን መተሽ ማገዝ ይችላልሽ አብረን መቀጠል እንችላለን ስለዚህ አትረብሽኝ ካልፈለግሽ ጥለሽ መሄድ ትቻለሽ ትዳሩን ይላታል ኸረ በቀላሉ ሀብትህን ለሁለት ተካፍዬ ምናምን ብላ ብዙ ነገር ተጨቃጭቀው ተጨቃጭቀው ከዛ ውጭ ልኝ ልስገድበት ብሎ አስወጥቷት በሩን ቆልፎ ሰግዶ ጨርሶ የጸለየበትን የሰነጎለጎታ ውሃ ፊቱን ራሽቶን ብሎ ሲወጣ እንደ ድሮ አደለች በቃ ተቀይራለች ትፈራዋለች ከርቀት ነው የምታየው መነፅር ማድረግ ጀመረች መነፅር ልምደ የምታረጊው ኩልሽንም አቁሚ ኩል ለምንደምትኳይ ራሱ ደርሽበታለሁ በዚህ ኩል ምክንያት ሁልጊዜ ጊዜ ስታፈጭብኝ እኔ ነበርኩ ሽንቴ የንመለቃው ነበርኩ ምፈራሽ አሁን ደግሞ አንቺ በተራሽ እየፈራሽ ነው ምክንያቱም እኔ የክርስቶስን ኩል ነው እየተኳልክ ያለሁት ኑ አይናችሁ የምትኳሉበትን ኩል ልስጣችሁ ይላል ራእ ዮሐንስ ላይ ስለዚህ እኔ ቅባ ቅዱስ ሀይልን ተቀብቻለሁ ማየት ድፍረት ካለሽ ኔን በደንብ ይኝ ይላታል እንዴት ብላት ከዛ አባቷን መጡ ቤተሰቦቿ መጡ ምንድን የተፈጠረው ብሎ ሊያወሩት ሞከሩ በደንብ ፊትለፊት ሊያዩት አልቻሉም ምን መሰለ ልጅ እያሉ አንገታቸውን ይደፋሉ የሚሰማውን ትምህርት ሙሉ በሙሉ በተግባር የሚፈጽም ሰው ሆነ እዛ ይሄዳል አራት ልጆች ያላት ሴት ጋር ያስተምራታል ይህን ትምህርት አዳም ጭላታል ልጆቹን ጸሎት ክፍል ሰራላቸው ራሱ ኔ ልክ እንደምለው ጸሎት ክፍል እንዴት መሰራት እንዳለበት ከሱቅ መቶ ስዕል ወስዶ ለጥፎላቸው ሰርቶላቸው የሚያስፈልገውን ነገር አሟልቶ አብሯቸው እየሰገደ እየወሰደ ልጆቹን እያቆረበላት አራት ልጆችን ወስዶ ቤተክርስቲያን ወስዶ አስቆርቦ እሷንም አምጥቶ ቤተክርስቲያን በቃ ልክ ባሏን የሚመስለው የሰፈር ሰው ራሱ ድንግጥ ነው የሚለውእና ማን ነው ይሄ ሰው ሲባል ጊዜ ይሄ ሰው ባሏን ወደ ሆስፒታል ወስዶ አብሯት ሲያስታማት የነበረ ሰው ነው አጋጣሚ መንፈሳዊ ሰው ጥሩ ሰው ስለነበረ ጥሩ ሰው እጅ ላይ ጣላት እና ገንዘብ ይረዳታል ልጆች ጥሎ እንደሞተ ስላወቀ አባት ነው እናሱም በልጆች አይጨክንም እሱም ባለትዳር ስለሆነ ያግዛታል ብለው ያወራሉ ለምን እሷ ያወራችሁን ነው እነሱ የሚያወሩት ሄዳለ ሰው ስላወራች ማለት ነው አረ ደስ ይላል ትዳር ባይኖሮ ኖሮ ያገባት ነበረ ደስ የሚል ሰው ነው እያሉ ቀስ እያሉ የተወያዩ የተወያዩ በተለያየ አይነት መንገድ ልጅቷን መንፈሳዊ አድርጓት ስለ መናፍስ ካወቀች በኋላ የት እንደሚሄድ ትከታትለዋለች ሚስቱ እና እዚህ ቤት ቀጥታ መጥቶ ምን እያደረገ እንደሆነ ስላየች ምን ብላ ቤት መታ ጠየቀች ሚስ ዋናዋ ሚስት ዚህ ቤት ማለት ነው አንቺ ማነሽ ምን ሆነሽ ለገሌ አይኔ ምንም አይደለሁም አጋጣሚ ሆኖ ባለቤቴን መኪና ገጨው ከዛ ይመስለኛል ባለቤቴሽ ከቤት ወጥቶ ሲሄድ ግርግር ሲመለከት ብሎ ሲያይ ባለቤቴን ከመንገድ ላይ ሰው ሆስታል አደረሱት ሀያ ቀን ሙሉ ባለቤቴን ሲያስተምምልኝ ቆይቶ ባለቤቴ ሲያርፍ ከዛ ያው እየመጣ ያግዘኛል ይረዳኛል ሌላ ነገር የለም ብላ ትላታለች ግን አንቺ ምን ሆነሽ ባለቤቱ ነኝ እውነቱን ገኝ ቀምጥነ ሽ የምን ቅምጥ እንዴ ይኸው ባለቤት ተመልከች ያገባሁበት ይህ ሁሉ ነገር እንዴት ነው እንደዚህ የምትው ናይ አንቺን ስራ ቦታ ማይቸሻለሁ ድርጅት ላይ ው ናይ ግቢ ብ ትዳርሽን ኑሮሽን ልጆችን እንድትመሪ ኑሮሽ እንድታሸንፊ ና ብሎ እሱ ድርጅት ላይ እንድቀጠል አደረገ ሌላ ነገር የለም እና እንዳሰበችው አልነበር ነብር ሆና ነበር የመጣችው ስክን ብላ አልቅሳ ይው እንድንሰግድ እንድንጾም እንድንጸል የሚያደረገን እንድንማር ይሄን ሁሉ ነገር የሚያረጋ እሱ ነው የኔ ባለቤት በጣም ጠጪ አጫሽ ቃሚ ሰካራም ዱርዬ ነበርኩ እኔም ማቀው እንደዛ ሆኖ አይደለም አለች ደሞ ቺኝ አለች ያላስ ልጆች እናት እኔ ማቀው ሳገኘው ራሱ ትሁት በጣም ገር በጣም መንፈሳዊ ሰው መርዳት የሚወድ ሆኖ ነው ማቀው ሲቅም ሲያጫስ አይቻው አቅም አልነገራትም ታሪኩን ስታገኘውም ራሱ ጥሩ ሰው ሆኖ ያገኘችው ከዛ በኋላ ነው ህይወቱ የተቀየረው እና ምትዩን ሰው እኔ እንደዛ መሆን አላቅም ግን ባለቤትሽን ደግሞ በዚህ መልኩ መግለጽ ጥሩ ነው ወይ ሰው ጋር ምቶ ምንድን ነው ምትፈሪው ነገር አለ አለቻት አይ እንደዚህ ነው ህይወቱ እንደዛ እንደሆነ አቃለሁ እንዴት እንደዚህ አይነት መንፈሳዊ ሰው ሆነ በአንድ ጊዜ ተገለበጠብኝና አንቺ መንፈሳዊ ያረግሹ ነበር የመሰለኝ አይ አይደለም እንዴት ሊሆን ቻለ መንፈሳዊ ሊሆን ቻለ ብላ በጣም ሀሳብ ሆኖባት በቃቻው ብላ ተነስታት ትሄዳለች ከዛ ደውላ ባለቤት እኮ ቤት መታ ነበረ እና እንደዚህ እንደዚህ ጠይቃ ይነች በላስተ ነገሩ በጣም ገረመው አትም ባያትባክሽ ተከታትላይ ላይ እንግዲህ መታንጭ ቀምጥ መስለሽ መስለሻት ወይም ደሞ ማጣራቷ ነው እውነቱን ነገር አት ያለው ነገር ሁሉ ነገር ነገር እኔ ወነቱን ነኝ አለቻት አለቹ ከዛ የእግዚአብሔር ስራ ተጀመረ ማለት ነው አሁን በተሰቦቿ ፍቺ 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 ይሏታል እሷን መፍታት ነው የምትፈልገው ግን እንዴት በአንድ ጊዜ ተገልብቶ መንፈሳዊ ሊሆን ቻለ እንዴትስ ደግሞ እዚህ ጋር መጥቶ ይሄንን እነዚህ ልጆች ሊረዳ ቻለ ምክንያቱ ምንድን ነው ሰው መረዳት ይወዳል ግን ይሄንን እንዴት እንደዚህ ተከታትሎ ወስዶ እስከ ማስቆረብ ድረስ ከዛ የሚያዳምጠውን ስልኩን ቼክ ስታደረግ እኔን ታገኘኛለች ይህኔን ትምህርት ሲያዳምጥ ማለት ነው ገብታ ስልክ ቁጥር አውጥታ መታ ቢሮ ተገናኘን በአካል ላገኝ ይፈልጋለሁ ብላኝ እኔም እሷ ቢሮ ቢሮ መታ ተነጋገረን ምንድነው የምታወራኝ ባለቤቴ እንደዚህ አይነት ነበር ብላ ታሪኩን እኔ በከፊል የነገርኳችሁንና ውሸት ቀላቅላ ነገረችኝ ውሸቱ ምንድነው አሁንም ድረስ አመንዘራ እንደሆነ አታላይ እንደሆነ ውሸታም እንደሆነ መንፈሳዊ መስሎ ደግሞ አዲስ ማሊያ እንደለበሰ ምናምን ለመናገር ሞክርች ና እኮ ለምንድን አሁን የነገርሽኝ ስላት አይ እንዴት የአንተን ትምህርት የሚያዳምጥ ሰው ሆኖ እንደዚህ ባህር ይኖረዋል ለአንቺ የምትዩ መሆኑን አለመሆኑ በምን አወቅኩኝ ይሄ ሰው የእኔን ትምህርት እያዳመጠ እርግጠኛ ነኝ በምንም ተአምር በጎን በኩል ሌላ ሴራ አይኖረውም አንቺም ማዳመጥ ጀምሪ አልኳት ምኑን የኔን ትምህርት ከዛ ትምህርቱ ማዳመጥ ጀምረች እንግዲህ በድብቅ መጥተው ከኔ ጋር የሚያወሩ ሰዎች ብዙ ጊዜ ባህሪያቸው ወጣ ያለ ይሆንና ውሸት ለመናገር ለመቀላቀል ይሞክሩና ራሳቸው መተት አድራጊ ስለሆኑ ቶሎ ሊቀበሉኝ አይፈልጉም እና ሰድባኝ ሄደች ያው አንድ ናቸው ደብተራ ምናምን ብላ ተሳልበ ሄደች እንዴ ደብተራ ስድብ ከሆነ አልኳት አንቺ ራሱ ይህንን ሰው ያገባሽበት መንገድ ምናልባት እንደዛ ሊሆን ይችላል ስላት በጣም ድንግጣ ተመልሳ መጣ እንዴት አለች አይ እንግዲህ ጭራሽ በአካል ተገናኝ ተናናቅም ብዙ ጊዜ እኛን የሚጠሉ ሰዎች ወይ ጠንቋይ ጋር ወይ ደብተራ ጋር የሚሄዱ ናቸው ወይ ቤታቸው የሚካድሙ ምናምን ናቸው እና አይንሽ ኩል የለመደ ይመስላል ሜካፕ የለመደ ፊት ነው ያለሽ በዛ ላይ ንግግርሽ ልክ አደለም የሰውን ኃጢያት ብቻ ለምታወሪው ስለ ራስሽ አልነገርሽኝም ጫሴ ለመርሽም ትመስያለሽ ሲጋራ ሜ ለመርሽ ትመስያለሽ ብዬ ያለው ነገር ፊልፊቷ እንዳለ በቃ የሚታየኝ ነገር ነገርኳት ክው ብላ ደነገጠች እና ያስታውቅብኛል እንደ ዚህ አይነት ሰውልሆን ካለች ፊትለፊት የሚታየው ፊትሽ ይነበባል መጽሐፍ ነው አልኳት በደንብ ይታወቃል አልኳት ከዛ ባለቤቴን ያገባት በመስተፋቀር ነው ይህንም ደግሞ እሱ አውቋ አላለች ለምን በመስተፋቅር አረግሹ አልኳት እኔ በወቅቱ የተየኝ ይሄ ነው ቤተሰቦቼ ደግሞ ከራማ ያመልካሉ እኔ አምኝ የተቀብየዋሉ እና እናንተ የምታስተምሩት ትምህርት በከፊል ደግሞ ይሄን መቃወም ማለት ነው ይሄንን ደግሞ እኔ አምኝ የተቀበልኩት ነው ጠባቂ መላካችን የኛ ቤት ውስጥ ጠቋር ነው ማለት ከዛ ነገር ተጀመረ ማለት ነው ጠቋር ሰይጣን ነው ሲጮህ ማየት ከፈለክሽ ነው እንዴ ዳልኳትና በመኪናው ጸበል ቦታ ላይ ወሰድኳት እኔ አንበሳው እኔ ጠቋሩ እኔ ከእንደ ላይ ለከሚል ከሰከሱት ጋር ያብሪ አልከሰከስም ተቋሩ ሆኚ ሳጥና የለኝ ይላል እና ጠቋር እየጮኸ ነው ያይሹ ማርኮት አው ያጓራልኛም ጋኩ ያጓራልሽ እኮ እዚኮ ተሸንፎ ነው ወይኔ ኔ እያለ ነው ጸበል ይዞታልኩ ጠባቂ መልአክ ታዳ በጸበል ይያዛል ነው መልአክት እኮ በጸበል ሰውን ያድናሉ ሰዎች መላእክትን ሲጠሩ በቅዱስ ሚካኤል ስም በገብርኤል ስም ብለው ጸበል ሲረጩ ሰይጣኑ ደንግጦ ይወጣል እንጂ እንዴት መልአክ ይጮሃል አልኩት አልኳት በጣም የዋህና ምንም ማታቀ በቃ ጫካይንሽ ብያቸዋለሁ ግን ስለ መናፍስት ያላት ግንዛቤ በጣም ዜሮ የወረደ ነበርና እንዴ ታዲያ አባዬ ምንድ የሚቀባጠረው አለች በተሳሳተ ትምህርት ውስጥ ነሻለሹ ገጠመኝ በደንብ አዳምጭና ከዛ መተን እናወራልን አልኳት እሺ አለችኝ ትምህርቱን በደንብ አዳምጠች አሁን ከ15 ቀን በኋላ ስትመጣ ግን መጀመሪያ የነበራት አቋም አይደለም ነጠላ ፊቷ ላይ ያለ ሁኔታ አነጋገሯ ሁሉ ነገሯ ተቀይሮ መጀመሪያ ስትመጣ ስለሰደብኩ ይቅርታ አለች ተቀብያለሁ አልኳት ደስ እንዲላት ነው አይ ምንም አይደለ አይባልም ተቀብያለሁ ይቅርታሽን ተቀብያለሁ ግን ከኔ በላይ እኔ አንድ ታራ እግዚአብሔር ለብዙ ጊዜ እንዴት ነው አስቆጥተሸዋል አመፀኛ ሆነሽበታል የሚመለክ አምላክ እያለሽ የማይመለኩትን አማልክቶች ስታመልኪ ስለቆየሽ እና በተሳሳተው የአባትሽ አስተሳሰብ በኩል ባለቤትሽንም ትዳርሽንም ስለበደልሽ ንሳ መግባት አለብሽ ቅዱስ ቁርባን መቀበል ከዛ በኋላ ደግሞ ጸበል መከታተል አለብሽ አልኳት በጣም ይገርማል ባለቤቷ ባለታሪካችን ማለት ነው መቆረብ በጣም ይፈልጋል በተደጋጋሚ ማለት ነው ግን ትዳር ላይ ሆኖ ሚስቱ ስላልተቀየረች እሷ ስትቀየር ነው ብሎ ያስብ ነበረ። እና እነዛን አራት ልጆች አስቆርቦ የራሱን ልጆች አስቆርቦ ሲመጣ ሚስትየዋንም ጭምር ማለት ያቺኛው ባሪያ ልጆች እናትንም ጭምር አስቆርቦ ወደ ቤት ሲመጣ አልቅሶ ነበር የሚወጣው ጉልበታቸውን ስሞ አቤቱ ጌታ ወይ እኔም ተቀብዬ በስጋ ወደ መከብርበትን አቅርብልኝ እያለ ይያለ ቀንባው ጉልበታቸውን ስሙ እግራቸውን ስሙ እጃቸውን ስሙ እነሱ የበሉትን ከበሉ በልተው ከጨረሱ በኋላ ትራፊያቸውን ሰብስቦ በልቶ ነበር የሚወጣው ከቤታቸው ይገርማታል እቺ እናት አንተ ምን አይነት ሰው ነህ እኔ በጣም ይገርመኛል እንዴት እንደዚህ አይነት ስብና ኖሮ ትዳርህ አልመቻለህ ትለዋለች በቃ እንጃ ሚስቴ እንዴት እንደምትቀይር አላቀም ፈጽሞ አጋንንትን አምና የተቀበለች ሰውናትና እኒ ከእሷ እንዴት እንደምርቅ ወይም እሷ እንዴት ወደ እግዚአብሔር እንደማቀርብ አላቅም ጸልልኝ ይላታል እና በሁለቱ መካከል አንድ የዝሙት መንፈስ የለም ልጅቷ በጣም ቆንጆ ወጣት ልጅ ነች የ ዓመት ልጅ ነች አስቡት እንግዲህ ይሄ ሁሉ እየሆነ በመካከላቸው እየረዳ ምን እያለ የተለያዩ ነገሮችን እያደረገላት ምን እያለ አምስት ዓመት ኖሩ ማለት ነው አምስት ዓመት ኖሩ እንግዲህ በመጨረሻ ሰዓት ወደ እኔ ጋር የመጡበት ሰዓት ምንድን ነው አሁን መጨረሻ ቅድም ያቆምኩላችሁ ቦታ ላይ ነው አራት ዓመት ሙሉ ሲረዳ ቆይቶ ሲያገዛት ቆይቶ አምስተኛው ዓመት ላይ ነው ሚስትየዋ ራሱ የደረሰችበት እንግዲህ መታ የጠየቀችው አምስተኛው ዓመት ላይ ይመስለኛል አምስተኛው ዓመት ነው ምንሽ ነው ብላ የጠየቀችው ተከታትላ ማለት ነው የሁሉ ፕሮሰስ እየተደረገ ግን አራት ዓመት ሙሉ አልፏል 2015 ታሳስ ወደ ጥራ አካባቢ ላይ ነው እንግዲህ ያወቀችው መታም የጠየቀችው መም የቀችጋ የመጣችው ከዛ በኋላ ነው እግዚአብሔር ስሆሆ የተመሰገነ ይሆን አባቷን ሄዳ ማፋጠጥ ጀመረች መጠየቅ ጀመረች እንዴት ትሸውደኛለ ው ጸበል ቦታ ጅ ጠቋር ሰይጣን እንደሆነና ሲጮ ሰማት አዳል ሞቴም ጠቋርም ወሰንገላ የሚባሉትም እነዚህ የቤተሰቦቻችን ከራማ የሚባሉት በሙሉ ፀበል ላይ እር እያሉ ሲጮ ዋየሁኝ መናፍስት ናቸው ጠባቂ ናቸው ስትለኝ አልነበረም ብላ አባቷን አፋጠጠች ማኑ እንደዚህ ያለሽ ና ከፈለክ ሉሰድ ብላ በመኪና ይዛቸው ሄደች እና ጮሁ ራሳቸው ና ራሳየ ብላ ሰደች ሲጮሁ ለማሳየት ነበረ ሌሎቹ አሁን ግን ራሳቸው አባትየው እዛው ታሰሩ እዛው ተያዙ እዛው ሰንሰለት ተደርጎባቸው ተቀመጡ ደነገጠች አባትን ለመጠየቅ ቤተሰብ በሙሉ መጣ አራት ሰው የወሰንገላ ማ የአዳል ሞት የመንፈስ ተያዘለት ከቤተሰቦች የእሷ ምንም አልተያዘም አራት ሰው አትንገሩ ለባለቤቴ እስቲ መጨረሻውን ልወቀው ስለምትለኝ እሷ አልነግረውም ነው ምላት ግን እኔ ለሱ ነግሬው ው ምክንያቱም መናገር ስላለብኝ ነው ግዴታ ነው ሲጨነቅም መኖር ገና ገና ለሰርፕራይዝ ብዬ ያን ያክል ትማግ የለብኝም ወደ ቁም ነገሩ ነው መግባት ያለብኝ እና ሂድ የባለቤት እንደዚህ ዚ አርጌ ነግሪያት ጸበል ቦታ ውስጅ ሳይቻት እንደዚህ ለውጥ መጥቷል አራት ቤተሰቦቿ እና አባቷ ጠቋርና አዳልሞት መፈስ ተይዞላቸዋል በድብቅ ሄድና እያቸው አልኩት በጣም ግርሞት ሄደ ደስ ለው የአራት ልጆች እናት የሆነችዋም ይህንን ነገር ለማየት ቀስብላ ተደብቃ ሄዳ አየች የእግዚአብሔር ስራ ገረማቸው በጣም ተደነቁ በጎን እሱ ያላወቀ ነው የሚመስላት ግን ንስሐ ገብታ ራሷን ለቅዱስ ቁርባን አዘጋጅታ አልተቀበለችም አዘጋጅታ ሬዲ ነው ሆነ የጠበቀችው እና እሱም በዚህ በኩል ሬዲ ነው በቃ ዝግጁ የሆኑበት መንገድ የቅዱስ ቁርባን ጉዳይ ነው ግን የሚስትም የባልም መንፈስ አልተያዘም ማለት ነው እስካሁን ድረስ የአባትየው መንፈስ መያዙ በራሱ ትልቅ ጥቅም አለው እሷ አንድታምን ብቻ አይደለም እሷ እንድትድንም ጨምር ነው የአባትየው መንፈስ የተያዘው ለምን እሷ ውስጥ የመጣው ከአባትየው ነው የውሸት ትርክቱንም ሲናገር የነበረው ሲሞላትም የነበረው ከአባትየው የመጣ ነው ስለዚህ ዋናው አባትየው ናቸው ሰብሳቢ ውሳቸው ናቸው ከሁሉም ናውጣ እያሉ መሰብሰብ አለባቸው እና እናውጣ ሲባል ከሚስትየዋ ላይ ጠርጎ ሲወጣ ነው ንሳ የገባችው ያሌልችበት ቦታ የለም የፕሮቴስታንት አዳራሽ ትሄድ ነበረ የፕሮቴስታንት መዝሙር ታዳምጥ ነበረ አንዳንድ ጊዜ ባለቤቷን ለማበሳጨት ብቻዋን ስትተኛ ጀበና አቅፋ ትተኛ ነበረ ጀበና አቅፎ መተኛ ታውቃላችሁ ያው ራሄሎ መንፈስ ያለባቸው ወንዶችም ጀበና አቅፎ የሚተኙ ወንዶች አቃሉ ለምሳሌ ጠንቋይ እንድሪያስ ነው ምናም የምትሉት ሰው ይሄንን በቫለንታይን ቀን ያደረገውን ተመልከቱት እንግዲህ ይሄ የምትመለከቱት ቪዲዮ ቀልድ ይመስላል ጨዋታ በዋልት ይመስላል ወይም ደግሞ ለቪዲዮ ለቲክቶክ የሰራው ይመስላችኋል ግን አይደለም በውስጥ በኩል ራሄል የምትባለ ሴት ዛሬ አይነጥላ በዚህ ሰው ላይ አለች ለጨዋታ በሚመስል መልኩ ቢሆንም ግን እንዴት አይነቱ ትምህርት እያስተማረች እንደሆነ ተመልከቱ እና በቫላንታይ ዴ ቤቱን ቀይ አድርጎታል ጀበናዋን አልጋ ላይ አስቀምጦ እንደሚስት ቆጥሮ ነው ያለው እና ጉዝ የሆነው ቃል ላይ ግን መንፈስ አለች እና አንዳንድ ወንዶችን ኩል ታስኩላለች ጥፍር ቀለም እንዲቀቡ በተለይ ሁለቱን ጣት ማለት ነው እነዚህ ሁለቱን ጣቶች ጥፍር ቀለም እንዲቀቡ ታደረጋለች ባለው ጆሮ ጌጥ እንዲያንጠለጥሉ ታደረጋለች ፀጉራችን ሹሩባ እንዲሰሩ ታደረጋለች የተለያየ አይነት ባህሪ አላት ራሄሎ የምትባለው ወንድ ላይ ስትገለጽ ሴቶች ላይ ሲገለጽ ደግሞ ወንድ ነው የሚያደረጋቸው ከብ የሚባሉ ሴቶች አሉ አነጋገራቸው ኃይለኛ ነው ባላቸው ላይ በኃይለኝነት ይነሳሉ ወንድ አይነ ጥላ ወንድ ራሄሎ መንፈስ ሲኖር ማለት ነው እንዲሁም ደግሞ በማን አለብኝነት ትዳራቸውን ማንም ሰው ማንም ሰው በእነሱ ትዳር ውስጥ መግባት እንደየለበትና እና ራሳቸው መፍታት እንዳለባቸው አሳምኖ ሲፈልጉ እኔ ስፈልግ አንተ በእኔ ላይ እንደፈለክ መሆን አትችልም ሲንግል ማም መኖር ይችላሉ እንጂ አንተ ምንም አታመጣም ብለው የልብት ቤታቸውን አፍንጫቸው ላምጥተው በእልህ ምክንያት ባላቸውን አዋርደው ትዳራቸውንም አዋርደው ብቻቸውን የሚኖሩ ሴቶች ወንድ አይነት ላይ ያለባቸው ሴቶች ናቸው እና ይሄ ሁሉ አይነት ነገር ሚስትያዋ ላይ ይገለጥባታል ትታያለች እና አሁን ግን ይሄ ሁሉ ተሰብስቦ የለም ወደ አባትየው ሄደ የለም እና ኖርማል ሆነች ቤቱ መታ ባሏ ቤት በሌለበት ቀን ጸሎት ክፍል ገብታ ጸሎት ክፍል ውስጥ ጸልያ እንደወጣች የቤት ሰራተኛም አና ጊዜ ዘመድም ቤት ስለሚቀመጥ ይነግሩታል እና አረ ተለውጣለች ተሻሽላለች ይሉታል ላይ ይሁን ጥሩ ነው ችግር የሉ ዝም በሉ እኔ እንዳወኩኝ እንድታቃ አልፈልግም ዝም በሉ ይላቸዋል ቀስ እያለች ቀስ እያለች ስትለወጥ ቆየች እና አንድ ቀን አልጋዋ እንደምትሰት ስታደርግ እንደሆነ አላቅ ብቻ ብለን በግልጽ አጋል ነገር ጀርባ የግል አልጋላት በይዞ ይስተት ስታኮርፍ ስታ ኮርፍ ያመቻቸቹ ብቻን መተኛበት አልጋላት ያ ማለት አይነጥለው ከባሏ ጋር ሲያጣላት ሲያኮራርፋት ሄዳ የምታኛበት ክፍል ማለት ነው ለእንግዳ ማረፊያ ተብሎ ነው የተዘጋጀው ግን እሷ ሄዳ የምታኛበት ክፍል ነው አይነጥላም መቶ አብሯት ከሷ ጋር የሚያድርበት ክፍል ነው እዛ ክፍል ስለተኛ ስለተኛ አብሮኝ አቅፎኝ የሚተኛ ወንድ አለ ነው የምትለው ይሄ የሴቶች ላይ ያለው የወንድ አይነት መንፈስ በብዛት ብዙ ቶች ላይ ሲቀመጥ ባህሪው ምንድን ነው መሰላችሁ አስመሳይ የማድረግ እንደገና ደግሞ ደረቅ የማድረግ እልከኛ የማድረግ ባህር ያለው ሌላው ደግሞ የማታለል አስመሳይነት ማታለል ትንሽ በውስጡ የሚል ይ ነገር ከገንዘብ ጋር ከዝሙት ከትዳር ጋር በተገናኘ በዘመዶቿ በኩል በተገናኘ ይህ ሁሉ በውሸት የተሞላ በማታለልና በማስመሰል የተሞላ ህይወት ነበር እና ምናስተምራቸውን ትምህርቶች ስትሰማ ለምንድን ነው ሁሉም መምህራን ይህን ትምህርት የማያስተምሩት አንተ ብቻ ለምድ የምታስተምረው ለምን እናንተ ብቻ ይህን ታስተምራላችሁ ምንድን ነው ምክንያቱ ስትልኝ አብዛኛውን የተያዘ ነው እኔም ተይዤ ነበረ ድኝ ነው ብዬ የነገርኳት ይህን ማንሳት ያስፈለገው ለምንድን ነው ሙስሊሞች መስጊድ ገብታ ትሰግድ ነበረ የሚገርማቸው ስላም ዛር ውስጥ አንዳለ ምልክቱ ያንን የጀለቢያ ምንድ የሚባለው ሽርጥ ያንን ሽርጥ አድርጋ ጫት ትቅምበት በነበረው ሽርጧ ብዙ ጊዜ ከሙስሊም እህቶቿ ጋር ከጓደኞቿ ጋር ማለት ነው ሆና አትቀማ ምን ብላ እንደገና መልሰው ደግሞ መስኪድ የሚሄዱበትም ጊዜ ነበረ ከራማቸው አንዳንዱ ሺህ አንበሶ ከራማ የሚባለው የተወከል የሚባለው እነዚህ አይነት መናፍስቶች በሚመጡበት ጊዜ የሆነ አመት አለዋች በሚመጡበት ጊዜ ብዙ ጊዜ ወደ እስልምናው ብቻ ነው የሚወስደኛል አንዳንድ ጊዜ ደግሞ የፕሮቴስታንት መዝሙር ጫት እየቃምኩኝ በደንብ ከፍቼ የምጨፍርበት ጊዜ ሁሉ ነበረ ትላለች በኦርቶዶክስ መዝሙር ጨፍረች ታቅያለሽ ወይ ስላት በፍጹም አድርጌውም አላቅም መስማት የሚያስጠላኛል መስማት ራሱ ይከብደኛል አንደኛ ነገር እንዴት መዝሙር ተከፍቶ ጫት ይቃማል የሚል ፍርሃት አላት መዝሙር የሚለውን ነገር ተቀብለዋለች የፕሮቴስታንቱ ንስሳት ጊዜ አይስ እንኳን ተሆነ የኤፍሬምን ዘፈን ውስጡ አገኝበታለሁ አለ ነው የአስቴርን ዘፈን የተለያዩ ጉራገኛ ጭፈራ ትግርኛ ጭፈራዎች እኮ እዛ ውስጥ አገኝበት ስለዚህ እኔ ምን እንደ ነው ስለዚህ ወደ ተለያዩ ቦታ ላይ የወስዳት ነበረ ማለት ነው ቸርች እየወሰደ ቸርች ስራች ቤተክርስቲያን ማለት አይደለም ቸርች ማለት ቤተ አምልኮ ማለት ነው የጣዖት ይሁን የአጋንንት ማለት ነው የእግዚአብሔር ይሁን አይታወቅም ቸርች የሚለው ቃል ቤተክርስቲያን አይተካም ቤተ ክርስቲያን ቤተ እግዚአብሔር የሚለውን አይተካም ቸርች የሚለው ቃል እና ብዙ ጊዜ ቸርች ይሄድ ነበረ ሲሄድ ግን እዛ ሁሉም ለዝሙት ነበር የሚፈልጉኝ ደስ ያላቸውን ያርጉ ብዬ በተዳሬ ላይ ሁሉ ማግጫ አለው ነው የምትለው ምክንያቱም በቃ ተመሳሳይ የሆን ነገር ነው እንዲያውም አንዳንድ ጊዜ ጌታቸው የፈቀደላቸው ጌታ ፈቅዶ ነው ሲሉ የፈቀደላቸው ሁሉ ይመስለኛል እና ዝሙት ሁሉ የተፈቀደ እስኪመስለኝ ድረስ አንዳንድ ጊዜ ኮምን ችግር አለሁ ቢያረጉ ብዬ እልነበራለች እና በእንደዚህ አይነት መመቻመች ራሷን ታባልግ ነበር ልጅቷ ትዳር ውስጥ መሆና አይሄን ታደረግ ነበረ ግን ባገባ በአንድ ወሩ ከሌላ ሴት ጋር በተለይ ቤት ካለች ከቤት ሰራተኛ ጋር ሲፈጽም ስላገኘችው ሁልጊዜ እንደዛ የሚያደረግ መስሏት ነበር የተከታተለችው እንጂ እሷ ከሱ የባሰች ነበረች ማለት ነው ግን ያኔ ጸበል ቦታ ላይ ደግሞ ያገኘችው ያች ሴት መንፈስ ያለባት ሴት የተናገረችውን ሰምታችኋል አንድ አይነት ነው ሚስትህ ላይ ያለው መንፈስ ባገባህ በአንድ ወርህ እንድታመነዝር አድርጎህ ትዳርህ እንድትፈታ ነበር ያደረገህ ትዳርህን እንድትፈታ ወይም ጥላሃት እንድትሄድ ነበር የተፈለገው አንተ ጓደኞች ስላገቡን ያገባኸው እህቶች ስላገቡ ወንድሞች ስላገቡን ያገባው ግን ደግሞ ቸኩልህ እዚህ ትዳር ውስጥ ለምን እንደገባህ ግን አታቀውም እና ይሄ ነው ትልቁ ችግር ላይ የነገረችውን ነገር ማስታወሻ ላያስቀምጦታል ያንን ማስታወሻ ደግሞ ሚስቱ አግኝተዋለች ዲያሬው ማለት ነው አንበበዋለች እና አንድም ቶሎ ብላ ንስ እንድትገበ ያደረጋት የዚች ልጅ የመንፈስ ያለባት ልጅ የተናገረችው ነገር ነው እንደዚህ እግዚአብሔር ያጋልጣል እንዴ እንደዚህ እግዚአብሔር ያወርዳል እንዴ ብላ ህሊነው አወቅሷት ቶሎ ብላ ወደ ጸበል ለመሄድና አባቷንም ቶሎ ብላ ጸበል ቦታ ለመውሰድ ናኒል ከፈለክ ላሳይህ ብላ ለመሄድ ያስቸኮላትም እንዲህ አይነት ዲያሬዎቹን አንብባበት ነው ተደብቃ ብዙ ነገር ታነብ ነበርና አንዳንድ ጊዜ ዲያሪዎቻችን በመነበባቸው ችግር ሊፈጠር ይችላል አንዳንዴ ደግሞ ለበጎ ነው እንድንጽፈው የሚያደረገ እግዚአብሔር የሆንና ሰዎች አግኝተውት እንዲያነቡት ያደርጋል እንዲማሩበት ያደርጋል ባለቤት ብሎ በህልሙ ያየውን ይናገራል ይጽፋል በኦዲዮም ሪከርድ ያደርገዋል ምክንያቱም እኛ ያያችሁትን ህልም ጻፉት ወይም ኦዲዮ ሪከርድ አድርጋችሁ አስቀምጡት ብለን ስንናገር ስለሰማ ነው ወደ መጨረሻ ውስጥ መጣላችሁ እግዚአብሔር የተመሰገነ ይሁን ህሊኗ አውቅ ሰዋት ይሄ ሉሉ ካደረገች በኋላ እዛው ባሉበት ቤተክርስቲያን ከነሳ አባታቸው ጋር ተነጋግረን ተወያይተን አባባ እሱ በራሱ በኩል ብዙ ጥግ ሄዷል ሚስቱ እስክትቀየርለት ነበር የሚጠብቀው እኔ በጎን ነገር እሷም ደግሞ ባለቤቴ እንዴት አድርጌ ነው ቀና ብዬ የማየው ብላ አንገቷ እንደፍታ ነቻለች ቤተሰብ አባቷና ቤተሰቦቿ እዚህ ፀበል ቦታ ላይ ተኝተዋል ፀበልተኛ ሆነዋል እየተጠመቁ ነው ያሉት እና ሁለቱ አብረ ቢቆርቡ ሳልኳቸው ይሁን ደስ ይለኛል አሉ ከዛ ሁለቱም አንድ ላይ መቆረባቸው በጣም ጥሩ ነገር ነው የበለጠ ግን በጣም ጥሩ የሚያደርገው የአይምሯን ማት ይሄ ህሊ እንዲወገድ የአራት ልጆች እናትና የሆነችውን ሴትና ራሷን ሴትየዋ ማለት ነው እና ልጆቿን አንድ ላይ መጥተው ሁሉም እንዲቆርቡ ነበር የፈለኩት እና አንድ ላይ አስቆረብኳቸው አሁን ሳመን ሻልኳት ምኑ ናለችኛ ቅምጥ እንዳልሆነች አይ አሁንም የሆነ ጊዜ ቃምኝ ባለቤቴ መንፈሳዊ ኮ እንደሆነ ካወቅኩ በኋላ ውስጥ የልከኛ ሆኖ አስቸግርኩኝ እንጂ አመኛለሁ አለች አይደለም አሁንም ድረስ ውስጥሽ ጥርጣር የነበረው ከኔ ተለይቶ ሄዶ እሷ ጋር ይገባል እሷን ያገባታል ጥሩ ልጅ ናት ቆንጆ ናት መንፈሳዊ ናት ስለዚህ አራት ልጆች ብትወልድም ልጆቹን አምጥቶ ደምሮ ዛ ሄዶ መጠቃለሉ አይቀርም ብለሽ ትሰግ ነበር አልኳት በምን አወካለች በእንግዲህ ይህን ብዬ ስትቀባዥር ስትቀባጥር የነበረውን እትዬ አይምሯቸውን ስተዋል ብላ የቤት ሰራተኛቸው ቤት ውስጥ ብቻቸውን ሲያወሩ በነበረበት ሰዓት ና ከዘመድ ጋር ስታወራ የነበረችውን ስኩን በሙሉ ላለ ስሰማ ስለነበረ ለባለቤት እየው ስተናግራ ነበረ ባለቤት ደግሞ ለእኔ ይነግሮኛል እና እንዲህ ብለ ስታወሪ የቤት ሰምታለች የቤት ደግሞ ያንቺን መለወጥ ስለምትፈልግ እትዬ ጸበል ያስፈልጋቸዋል እንደዚህ እያሉ እያሰቡ ነው ጋሽ እውነት እርሶ አድርገው ነው ብላ ለአንቺ አስባ ወንድማችንን አጥብቃ ጠይቃለች እና በዚህ ምክንያት ነው የወጉት አልኳት እና በጣም ገርሟት አው ከቤተሰቦች ጋርም ከዘመዶች ጋርም ትቶኝ ሊሄድ እንደሚችል አስብ ነበረ ይከዳኛል አንድ ቀር ያስብ ግን ያ ፍራቻ እንጂ እሱ አመንዝራ ሆኖ ወይም ባለጌ ሆኖ አለም ይሄዳል ብያስብኩት እኔ መጥፎ ሴት በመሆኔ ትቶኝ ይሄዳል የሚል ሀሳብ ነው ውስጥ ነበራለች እግዚአብሔር የተመሰገን ሲሆን ሲቆርቧ አላየኋቸውም አባባ ግን ቆረቡ ወይ ስጠቃቸው ካህኑን ው እኔ አልተመቻ ራቅ ብለው ሄደው ስለነበረ ትንሽ ከከተማ ጸበሉን ከከተማ ወጣ ያለ ስለነበረ የሄዱበት ቦታ እዛ ነው ሄደው የቆረቡትና ተውዬ ቆረቡ ይስላቸው ው ዛሬ ሁሉም ነጭ ለብሰዋል ደስ ብሎኛል አሉኝ ሚኒባስ ዶልፊን ነበር ይዞ ሄደው የራሱ መኪና አለው ብያቸዋለሁ አራት ልጆች የወለደችዋን ና እናትየዋን እና ልጆቿን አምስት ሰው የራሱ የሰውየ ሁለት ልጆች ሚስቱ ሁለት ዘመዶቹ ጭምር ሆነው ቆርበው ወደ ቤታቸው ወደ አዲስ አበባ መጡ አባቷንና ዘመዶቿን የሚያስጠምቁ ሰዎችን ቀጥራ በገንዘብ እዛው የሚያስጠምቁላት ቀጥራ ነው የመጣችው እግዚአብሔር ስሙ የተመሰገነ ይሁን በዚህ መልኩ ነው የተጠናቀቀው እኔጋ ግን ይሄ ገጠመኝ የመጣው በማን በኩል ይመስላቸዋል እሱ ትምህርቴን ሲያዳምጥ ምን ብሎ ያዳምጥ ነበር መምህር ተስፋዬ ለማግኘት ተፈልግ ነበረ ወይም ሌሎችን አባቶች ባገኝ ደስ ይለኛል ግን እነሱ የሚሉት አዳምጡና ተለወጡ ነው የሚሉት ስለዚህ እኔ ራስ አዳምጬ መለወጥ ነው የምፈልገው ብሎ በራሱ የተቀየረ ሰው ነው እኔ ጋር የመጣችሁ ግን ናት ማለት ነው በተዘዋሪ መንገድ አያችሁ ስለዚህ የኔን ትምህርት የሚያዳምጠው ሰው እኔ ጋር ሳይመጣ በልህ ልትወነጅል ኔ ስትመጣ እራሷ ተያዘች ማለት ነው እና እግዚአብሔር የሚሰራው ስራ እጅ በጣም ረቂቅ ነው ቤተሰቦቿንም ጭምር አባቷንም ስንት ዓመት ሲያመልኩት የነበረውን ግራኝ የሚባለውን የስላም አባቷ ላይ ተያዘ አሁን ቅርብ ጊዜ ማለት ነው ሁሉ ነገር ካለቀ በኋላ ግራኝ ተያዘ ሻን አለ አጠቃላይ የስላም አለና አለ ና ያንን ሽርጥ የጫት መቃሚያ ሽርጥ አንዳንድ ወታደሮች አንዳንድ ሾፌሮች በተለይ ወደ ጅቡቲ አሰብ ምናምን ወደ ክፍል ሀገር ወጣ ብለው ብዙ ጊዜ በረሃ ላይ ጫካ ውስጥ የሚያሳልፉ ሰዎች ይህንን ሽርጥ ያደርጉታል የኢሽ የሚያደርጉ ሰዎች በተለጋጋሚ የሚተናገሩ ያሉ 90 80% የስላም ዛር ያለባቸው ሰዎች ናቸው ምንም እንኳን ለውትድርና የሚሆን ለጥሩ ነገር ልብሱን ቢለብሱትም ባያመልኩም ባዳምልኩ እንዳለባቸው ባያውቁም ግን ውስጣቸው አለባቸው መንፈስ አንደኛ እንደልኳችሁ ኢስላም ዛር ነው ደጋግሜ እናገራለሁ ሁለተኛ ነገር ደግሞ በቡዳ በስላም ቡዳ የተበሉ እምነት ተከታይ የሆኑ ሰዎች በቡዳ የበሏቸው ክርስቲያን ላይም ቡዳ መንፈስ ይኖራል ያንን ስናገር ሙስሊሞች ቡዳ ናቸው ማለት አይደለም ኦርቶዶክስ ላይም ሙስሊም ማነው ቡዳ መንፈስ አለ ግን መንፈሱ ከእስላም እንደመጣ ምልክቱ የራሱ የሆነ አለባበስ ይኖረዋል ለምሳሌ ወደ ወሎ አካባቢ ያላችሁ እህቶች ክርስቲያን የሆናችሁ እህቶች በብዛት እስከርፍ ስታረጉ እንደዚህ አርጋችሁ ስከርፕ በዚ በዚ ር ለምታደርጉት እንደዚህ ጥምጥም ነው የምታደርጉት በጭንቅላታችሁ ላይ እንደ ሙስሊሞች ነው የምታረጉት ግን ክርስቲያኖች ናችሁ ለምዶባችሁ ሊመስላችሁ ይችላል እናንተ አገር ሙስሊሞች ሲያደርጉት ያ ነገር እንደ ባህል ተቆጥሮ ሊመስላችሁ ይችላል ግን አይደለም በብዙ ጊዜ እንደዚህ የምታደርጉ ሰዎች በውስጣችሁ ይሄ የአዛ መንፈስ ሂኖር ምልክቱ ያ ነው ነጠላው አደለም ስኮስ ቀርቶ ነጠላውን እንኳ ኖርማል ቤት ከሳም ነጠላ ንጻሃይ ለመከላከል ንፋስ ለመከላከል በሚመስል መልኩ ግን አጠማጠሙ እንደ ሙስሊሞች ይሆናል ማለት ነው ያ ውስጥ ያለው መንፈስ ባህሪ ማነቱ ከየት እንደመጣ ማሳያ ነው ማለት ነው ደግሞ አንዳንድ ጊዜ በእስልምና መት ተከታዮችም ምናልባት ከተሳሳትኩ ንገሩኝ ጂኒዎች ወይም ሸይጣን የሚባሉት መናፍስቶች ማለት ነው ለፈጣሪ ወይም ለአላህ ማለት ነው ምስጋና የሚያቀርቡበት ወይም ደግሞ አምልኮ የሚያቀርቡበት ቀንና ጊዜ አላቸው ፈጣሪን ያመሰግኑታል ብሎ ያምናሉ እና ከራማ የሚባለው የተለያዩ በአምልኮ የሚባሉ ባይፈቀድም በስልምና ግን እንዲህ አይነት አስተሳሰቦች በሰሃባዎች ወይም በኡለማዎች በተለያዩ ውስታዞቻቸው አንዳንድ ጊዜ ሲነገር ይሰማሉ እንዲያውም መስጊዶቻቸው ላይ ሲያጓሩ ሁሉ አንዳንድ ቪዲዮች አያታችሁ ሊሆን ይችላል አይደለም እነዛ ቪዲዮዎች ይታያሉ እነዛን ቪዲዮዎች ያያችሁ ሰዎች ምን ማለት ነው ነገር ልትሉ ትችላላችሁ እና ወይም ደግሞ አጋነንት የሚባሉት አንዳንድ ጊዜ ለፈጣሪ ምስጋና ያቀርባሉ ተብሎ ስለሚታመን ነው እና ያ ደግሞ እንደዛ የሚታመን ከሆነ ያ መንፈስ በቡዳ መልክ ቢቀመጥ በሌላም አይነት ሲህርም በአይኒናስ ወይም አይንናሀስ ወይም ደግሞ ኢኒናስ ተብሎ በጉራግኛ በሚጠራው መንፈስ እሱም ቢቀመጥ ዞሮ ዞሮ በጸበል የምናባረው አይደለም እኛ አባረዋል እነሱ ግን በሆነ ነገር እናባረዋለን ብሎ አያስቡም አብሮ ይቀመጥ ፈጣሪን በእኛ ውስጥ ሆኖ ሊያመልክ ይችላል የሚያስቡ አሉ ሁሉም አይደሉም ነገራቸዋሉ እንግዲህ አሁን አንዳንድ በእስልምና መታቸው አሳሰብ የሚለያዩ አሉ የዛ ውስጥ መግባት አልፈልግም ከራማን የሚቀበሉ የእስልምና አሳሰብ ያላቸው ሰዎች አሉ ጫት እየቀሙ ዱዓ እያደረጉ ፈጣሪን አላህን እየጠሩ የሚመራረቁ ሰዎች አሉ ያን ምናልባት በእምነቱ ተቀባይነት ላይኖረው ይችላል ይሄ ደግሞ መጥፎ ነው በቃ ይሄ حرام ነው ወይም ደግሞ መጥፎ ነው ብለው የሚያወግዙ ደግሞ ነው ልጅ እኮ አይደለሁም ማላቀውን ነገር ምናገር እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ ይሄ ልብ በሉ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው መስጂዶች ግን ልዩ የሱ ግዛት ናቸው እሱ ቤት ውስጥ እንዴት ቻት ይካማል ለሚስቶቻችሁ አልሆናችሁ ለስልምና አልሆናችሁ አላህ ቤት ውስጥ ሰው እኮ የሚወነጅልበትም ቦታ አለው ጫት የሚቃምበት መስጂድ አላ አሳየ ኢና ሊላሂ ወኢና ኢለይህ ራጂውን ካፊር እንዲያረገን እያላችሁ በየቦታው ትጮህ መብራት የለንም እንዲህ የለንም ትላላችሁ እናንተ አላህ ቤት ውስጥ ጫት እየቃማችሁ ያላህ ባሪያዎች ሆይ አላህን ፍሩ ሸውጃችሁ አልሄድም ብትፈልጉ ዳዋውን አስቁሙት ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው ነው አይደለም ወንድሞቼ መስጅድ ውስጥ ከተቃመ ልጅ ይህን እያየ ካደገ የሚቀጥለው ምንድን ነው የሚሆነው ስራ አይሰራም አያርስም አይመርም ጥፍሩ ላይ ቆሻሻ ያለበት በስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው ሰይጣን ይህን ያህል ድሪቶ ላይ ያችን ላይ ይስራብን ነውረኞች ነን አይደለንም ያለ ባህርያዎች ሆይ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ እኔ ምገምተው ክፍለ ሀገር ብዙ የዱኒያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው ጭራሽ መስጅድ ውስጥ ጫት ትቀማላችሁ አላህን ልትፈሩ ልትወብቱ ይገባል ይሄ ውሀብያ ምና የሚል ስም ደግሞ እንዳታመጡ ወንድም ለወንድሙ እውነተኛ ምክር የመከረው ነው ዶክተር መጥቶ እስኪመጥ እስኪመክራችሁ አጠብቁ አላህ ብዬ ነው የነገርኳችሁ ወንድማችሁ ነኝ ከፊሎቻችሁ ነኝ ተወልዱኛላችሁ ከፊሎቻችሁ ነኝ አትወልዱኝም ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጠራል እንጂ ጭራሽ አላ ቤት ውስጥ እግር ተዘርግቶ ጫት ይቃማል ኢና ወይ ወኢና ኢለይህ ራጅኡን አላህ እውነተኛ መመለስን ይመልሰል ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁ አልናቅኳችሁ አላ ከዚህ በሽታ ያንሳችሁ ይሄ አደገኛ የሆነ እኛን ሽባ አድርጎ ያ ሙስሊሞች አሉ ሱኒዎች አሉ ኢስላም የሚባሉ ብዙ አይነት አለ ውስጥ መግባት አልፈልግም ግን አመለካከታቸውን አሳሰባቸው ጋር የተቀላቀለ ከቁርአናቸው ጋር የተሳሰራለ በሰሃባዎቻቸው አነጋገር የመጣ የመጣ ቃልን ተቀብለው ያን ነገር አምኖ የተቀበሉ ሰዎችም አሉ ኢቭን ጫት የስላም በዓል በሆነበት ጊዜ ላለ ምሳሌታችሁ ከሆነ በዓላቸው በሚከበርበት ሰዓት ሙሽራም እሱን ትንሄ ኒካ በሚታሰርበት ጊዜ ራሱ የሙስሊሙ ኒካ በሚደረግበት ጊዜ የሙስሊም እምነት ተከታይ የሆኑ ምድ ባ አዛን የሚያረጉትም በመስኪድ ውስጥ የሚያገለግሉትም ሁሉም ማለት ነው ይማሞቻቸውም ጭምር ተሰብስበው ጫት ሲቀሙ ነው የምታዩት ያ ምንድነው በአይምሯቸው የተቀበሉት ነገር አለ ቁርአኑ ቢገለጥም ቢባል ማልባት አይፈቅድም ሊባል ይችላል ግን ደግሞ በሳሃባዎቻቸው ወይም ደግሞ ብለን ትርጓሚ ብለን እንደምንጠራው እነሱም የራሳቸው ትርጓሚ አላቸው በሌሎች በሳሃባዎቻቸው መጽሐፍቶች ላይ ግን አምኑ የተቀበሏቸው ደግሞ አካሄዶች አሉ እና አይምሮን የሚያነቃቃ ነገርን መቀበል ለእነሱ በጣም ምንም ችግር እንደሌለው አምኖ የተቀበሉበት ነገር አለ ይሄ ምን ያህል እውነት ነው አይደለም የሚለውን ነገር ራሳቸው ይነጋገሩበት እዚህ ውስጥ ጠልቄ መግባት አልፈልግም ለምን ሙሉ በሙሉ አምኖ የተቀበሉ ሰዎች አሉ ሙሉ በሙሉ ደግሞ ይሄን የማይቀበሉ ሙስሊሞችም ጥሩ ንጹህ የሆነ አሳሰብ ያላቸው ሙስሊሞችም ስላሉ ማለት ነው እናንተ አጥሩት ይሄንን ጨርቅ ወይም ደግሞ ይሄንን ሽርጥና ክብ የሆነ ጨርቅ ግን የሚያደርጉ ሰዎች የስላም ዛሬ ያለባቸውና አህዛብ መንፈስ ያለባቸውን አዳልሞቴ በተለይ አዳልሞቴና ወሰንገላ የሚባል መንፈስ ያለባቸው ሰዎች ናቸው ጫት ይወዳል መጠጥ ይወዳል ሰንደል ጭሳጭስ ይወዳል ቡና ይወዳል ጀባ ቀሃይ ጀባ ኢማን ጀባ በረካት ባ መቀኛችን ገደሊ ግባ ስሚላህ እኛ ምን ሁን ባላ ጀባ ባላ በባ አላልሽን ስሚላህ ረህማን ረሂም ኩረና የሚባል ነገር ንቅል አርጎ ታበቃ ታስሩ ተኢትዮጵያ ላላህ እንሳልት ዝም ብለ የገዛ ወገን ህን እየጨፈጨፍ ካታ ንብላበት አቦ አታጋጨን አታናቀን ስሚላህ ረህማን ረሂም አልተገድርሽ እንዲሁ አላ ይገድርሽ የቃሉ መፍትሄ ይገኝ

እኔም ቤት እኳ ጨርቅ አመጣሁልሽ ከውጪ ከውጭ ያንን እኳ መጣ ሁልሽ እየተባባሉ እንደ ስጦታ የሚሰጣጡት ይህን ጨርቅ ነው የሚገርማችሁ በሚስትያ ቤተሰብ በኩል እና አሁን ግን ቁጫ ጋን ያቃጠለችው ጨርቁን እንደ ተጠይፋው ያቃጠለችው አሁን ከጨርቁ ጋር ጉዳዩ ያ ጨርቅ ግን የሚናገረው ነገር ሳለ ነው ነጠላ ለምሳሌ መገለጫውም እንደሆነ ይታወቃል ልክ እንደዛ ደግሞ የራሱን ጨርቅ ለሚያዘጋጃል ማለት ነው አዳልሙቴ መንፈስ ያለባቸው እናቶች ለምሳሌ ቀይ ነጠላ ቀይ ጥለት ያለው ነጠላ ማለት ነው ቀይ ሻሽ ማድረግ ቀይ ሹራብ ማድረግ ድምቅ ብሎ ቀይ በቀይ ሆኖ መውጣት ይሄ መንፈስ ራሱ አሁን ባለንበት ቫለንታይን ዴ ብሎ ደግሞ በነጮች በኩል ቀይ በቀይ ሆኖ ደግሞ ይመጣል እንዳያችሁት ጠንቋይ እንድሪያስ የሚባሉ ምን እንዳደረገ አይታችኋል የኔ ቫለንታይን ከአንቺ ጋር ለማከብረው ጀበና እያለ እንዴት ከጀበናው ጋር እንደሚሆን አይታችኋል በቪዲዮ ላይ እንደዚሁ የዶሮ ደም በማረድ ዶሮ በማረድ ደሙን ግንባለ በመቀባት በግ በማረድ ቀያይ የሆኑ ነገሮችን በማክበር አዳልሞቴን የሚያስደስቱ ሰዎች አሉ ቀይ ነገር መገለጫው ነው ማለት ነው ስለዚህ የየራሳቸው የሆነ አገላለጽ አላቸው በናፍስቶቹ የሚጠቀሙበት ዶሮ ሲታረድ ራሱ ገብስማ ዶሮ በግ ሲታረድ የቆረጠ በግ እየተባለ የተለያየ አይነት ከለሮችን ይመርጣልና ከለር ወዳለው ስንል ከምን እንደሆነ ከለሩ ልናውቅ ይገባናል እንጂ እንደው እኔ ይሄን አልወድም ይሄ እኔ ይሄ ምንመርጣቸው ምን መርጣቸው ነገሮች ሊኖሩ አይገባም እንወዳለን ስንል ምክንያታችን ምን እንደሆነ ማወቅ አለብን ከመንፈስ ነው ይሄ ነገር ከየት የመጣው ከኛ ቤተሰብ ውስጥ እንደ እኔ ባህሪ እንደ ጸባይ ያለው ሰው ማን ነው ብላችሁ ቼክ ማድረግ አለባችሁ እና ልጅቷ ከዚህ ሽርጥ ጎን ለጎን ያዳልሙት የመንፈስ እንዳለባት የተረዳችበት ሁኔታ ያለው እንዳለ ጥስ ማሳጃዋ ውስጥ ያለው የፓንት ይቅርታ ለምናገረው ነገር በቃ ሁሉ ነገሯ ቀይ ነው ትምህርቱን ስታዳምጥ ድንግጥ ነው ያለች እያወጣሽ ብቻ ማቃጠል ነው ታይቶቿን እያወጣሽ ብቻ ማቃጠል ነው ልብሱን ለሰው ማትሰጠው ለምንድን ነው ጥሩ ልብስ ስላልሆነ ነው ኢቭን ድሪያ የሚባል ሀረር ና ድሬዳ ውስጥ የሚለብሱት እህቶቻችን ድሬ አርጎኒሽ ጋው ከጎን ሻጥ የሚያደረጓታለች እና እሱን ሁሉ የምትገዛው ቀይ ነው እንዳለ ጆሮ ጌጦቿ በሙሉ እና ሳታቀው ለካ የመናፍቶቹን ድርጊት ነበር የምታደረገው ሳታቀው እኔ ለ አልኖርኩም አሁን መኖር የጀመርኩት ከቆረበች በኋላ በጣም ነው ሰው ቀድመዋለች ቶሎቶሎ በመቀበል ራሱ አሁን አንደኛ እና አንዳንዴ ማን እንደሚቀድመን አይታወቅም ቅዱስ ቁርባን ከተቀበለች በኋላ የምታዳምጣቸው ስብከቶች ራሱ የተለዩ ናቸው የሥነ መልኮት ትምህርት ማዳመጥ የምትወደው ሃይማኖቷን ለማወቅ ጥረት የምታደረገው በቀን አራት አምስት ጥቅስ ትሸመድዳለች መጽሐፍ ቅዱስ እንደሷ የሚያነብ የለም የአባቶቻችን ገድላት ማንበብ ትወዳለች እጅግ በጣም ሲበዛ እጅግ በጣም ሲበዛ ሃይማኖቷን እንደ ያፈሰች እንደ ቆሎ እንዴት ነው ቶሎ ቶሎ የምትወዱት ምግብ ስትበሉ አለ አይደለም ትክ ነው የምትበለው እግዚአብሔር ስሙ የተመሰገነ ይሁን አይምሮ ሲከፈት እንደዚህ ነው እና እኔ በእኔ በኩል ጨርሻለሁ ያላችሁን ሀሳብ በኮሜንት ላይ አስቀምጡ እንዲህ አይነት ገጠመኞች አሉኝ ብላችሁ የምታስቡ ሰዎች ካላችሁ በቴሌግራምም በቮይስ አስቀምጡልኝ ደውለን እንነጋገራለን ከስር በኮሜንትም እኔ እንደዚ አልገጠመኝ አለኝ ብላችሁ የምታስቡች ቢሮ መታችሁ በአካል መቀረጽም ትችላላችሁ የእግዚአብሔር ስሜት ተመሰገነ ይሁን በዚህ መዝሙር እንሰነበበታለን ሰላሙ ነው ስሜት ዳቆን ዋልተንጉስ ይባላለ በሳሌ ተምምረት ቅድስት ማርያም ቤተክርስቲያን ግቢ የቅዱስ ዮርጊስን አንድ ወረብና ሸፕሸፖ ላያቀርብና ለአምስጋና ላቀርብ ስለፈለግኩ ነው ቅዱ gitsin Sobe Sobe Tekallele Kedus Gimar gitsin Sobe Sobe, sobe. لا لا دام وما آه منك مساعد فلفل دام وما

صوبات لالا لا لالا

صوبة تكلل هجي ورقص دم ومعه وعليب أمناك سعد فالفالا فالفالا دم ومعه وعليب أمناك سعد فالفالا فالفالا صوبة تكلل صوبة تكلل